ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ የማሳያችሁ ምንድን ነው? ለስልካችሁ የሚጠቅማችሁን አፕሊኬሽን ነው የማሳያችሁ። መቆለፍ የምችሉበትን የተለያዩ ስራዎችን መስራት የምችሉበትን አፕሊኬሽን ነው የማሳያችሁ። ብዙ ጥቅሞችን አለው የአፕሊኬሽን። አፑ ያው እዚህ ጋር እንደምታዩት ነው፣ አፕሎክ ነው የሚለው። ይህንን አፕ ከፕሌይ ስቶር ላይ ማውረድ ትችላላችሁ፣ ፍሪ ነው። ልክ ፕሌይ ስቶር ላይ ትገቡና እዚህ ጋር እኔ እንደምጽፈው አፕ ሎክ ብላችሁ ስጽፉ እንደዚህ አድርጋችሁ ስጽፉ ይመጣላችኋል። ከዛ ሰርች ታረጉታላችሁ። ልክ ከዚህ ውስጥ የትኛው ነው? እዚህ ጋር እንደምታዩት አፕ ሎክ የሚለው እኔ አሁን ኢንስታል ስላደረግኩት ነው። እዚህ ጋር ብትገቡ ይሄ ማለት ነው፣ አፕ ሎክ የሚባለው ይሄኛው ነው። ይሄንን ዳውንሎድ አድርጉት። ያው ሬት 4.2 ነው የተሰጠው። እዚህ ጋር 100 ሚሊዮን ዳውንሎድ አድርገውታል። በጣም ብዙ ሰው ይጠቀማል ማለት ነው። ይህ አፕሊኬሽን በጣም አሪፍ አፕሊኬሽን ነው እና አሁን አገልግሎቱን ላሳያችሁ ምን ምን እንደሚሰራ ማለት ነው። አሁን ቀጥታ እንከፍተዋለን አፑን። እሺ፣ ስንከፍተው ልክ እንደዚህ ነው የሚመጣላችሁ እና ፓስዋርድ ስጡት ይላችኋል። እዚህ ጋር ፓተርን እናንተ ፓተርኑን እኔ አሁን ዝም ብዬ እሺ እንደዚህ ሰራሁት። ከዛ ድጋሚ ትሰጣላችሁ። ይሄ እንደዚህ ያደረግኩት ከዛ በኋላ ስቴፕ ሰክሰስፉል አለኝ። ከዛ በመቀጠል አግሪ እዚህ ጋር ትስማማላችሁ። አግሪ ኤንድ ስታርት ይላል። አግሪ ትላላችሁ። አሁን ተከፈተላችሁ ማለት ነው። ከዛ እዚህ ጋር ምንድነው የምናደርገው? የምትፈልጉትን አፕ እዚህ ጋር ለመቆለፍ ከፈለጋችሁ አሁን ለምሳሌ ይሄው እንደዚህ አንዱን አፕ ተጫንኩት። ለምሳሌ ይህን ስጫ ነው እዚህ ጋር ፐርሚት የሚለውን የመጀመሪያውን እንነኳለን። ፐርሚት ከዛ እዚህ ጋር ምንድን ነው አፕሎክ የምትለዋን እዚህ ጋር አለውን እንለዋለን። ከዛ አያችሁ ታርል አሁን አበረ። ሁለተኛው ስቴፕ ላይ ደግሞ አሁንም ድጋሚ እንነኳለን። ከዛ እዚህ ጋር ፍቃድ እንሰጣለን፣ አለው እንለዋለን። ከዛ እንመለሳለን። ሁሉንም ቆለፋቸው አፖቹን። አሁን የተወሰኑትን ቆልፏቸዋል እዚህ ጋር። አሁን እንዳይሰራ የምትፈልጉትም አፕ ካለ አሁን ለምሳሌ ቲክቶክ ላይ እንሂድ። እዚህ ጋር ያው ቲክቶክ ላይ ለመክፈት አልተቻለም እዚህ ጋር ፓተርኑ ካልታወቀ መክፈት አይቻልም ማለት ነው። እዚህ ጋር እንደዚህ ነው እንዲያመጣባቸዋል ማለት ነው። እሺ እንዳይዘጋባችሁ ከፈለጋችሁ እዚህ ጋር መርጣችሁ ለመዝጋት ስትፈልጉ የቁልፍ ምልክቷን ስትጫኑት አንሎክ ነው የሚሆነው። አንሎክ ማድረግ ትችላላችሁ እንደዚህ። እያንዳንዱን ካልፈለጋችሁ እዚህ ጋር እንዳለ አንሎክ ማድረግ ትችላላችሁ። እንደዚህ እያደረጋችሁ አንሎክ ማድረግ ትችላላችሁ። እናንተ የምትፈልጉትን መርጣችሁ ሎክ እና አንሎክ ማድረግ ትችላላችሁ። ሌላው ደግሞ እዚህ ጋር የመጀመሪያው ላይ እዚህ ጋር ይህንን አለው እንለዋለን። ምንድን ነው እዚህ ጋር የፈለጋችሁትን ፎቶውን፣ ኦዲዮውን፣ ቪዲዮ ፋይል፣ አፕሊኬሽን መቆለፍ የምትፈልጉትን ነገሮች እዚህ ውስጥ አስገብታችሁ ማንም አያይባችሁ ፋይላችሁ መደበቅ ትችላላችሁ። እዚህ ውስጥ አስገብታችሁ አፕሊኬሽንም ቢሆን ምናምን ነገር እዚህ ውስጥ አሁን የአፑን ብትነኩት ከዛ በኋላ እዚህ ጋር የፕላስ ምልክትን ትጫናላችሁ። ፕራይቬት ያደርግላችኋል ማለት ነው። እዚህ ጋር እንዳይታይ የምትፈልጉትን አፓችሁን ያመጣላችኋል። ትመርጡና እናንተ እንዳይታይ ማድረግ ትችላላችሁ ማለት ነው። በእንደዚህ መልኩ ይህንን እንደዚህ ፎቶውም ምናምን ነገር ሁሉ ነገር ማድረግ ትችላላችሁ። እሺ፣ ሌላው ደግሞ እዚህ ጋር ቡስት፣ እዚህ ጋር አሁን ሪፍሬሽ ያደርግላችኋል ስልካችሁ በሚጨናነቅ ጊዜ እዚህ ጋር ሪፍሬሽ እንዲያደርግላችሁ ያው ቡስት የሚለውን ስካን ያደርግላችኋል።
ያው በእንደዚህ መልኩ ያደርግላችኋል። በማል በማል ማስታወቂያ ይመጣል። ያው እንደዚህ ኤክስ አድርጋችሁ ትወጣላችሁ ማለት ነው። እሺ፣ በመቀጠል ደግሞ ሌላ እዚህ ጋር ባትሪ እዚህ ጋር ሴቭ ያደርግላችኋል። አሁን ስልካችሁን ቢዚ ባትሪ የሚገልባችሁ አፕ ካለ እዚህ ጋር ሴቭ ያደርግላችኋል። ባትሪ ያን ባትሪ በጣም እየተጠቀመ ያለ አፕሊኬሽን ካለ እንትን ያደርግላችኋል። ያው ሴቭ ያደርግላችኋል እንደዚህ። እና ሌላው ይህ ጥቅሙ ቻርጅ በምትሰኩ ጊዜ ወዲያው ፉል እንዲሆን ያደርግላችኋል። እንደዚህ ማስታወቂያ ሲመጣባችሁ ኤክስ አድርጋችሁ ታሳልፉታላችሁ። ከዛ ሌላው ደግሞ ምንድን ነው እዚህ ጋር ሲፒዩ፣ እዚህ ጋር ስልካችሁ ማለት ነው በጣም እየጋለ ምናምን ነገር አፕሊኬሽኖች፣ የተለያዩ አፕሊኬሽኖች ባክግራውንድ ላይ እየሰራ እንትን ስልካችሁን የሚያገልባችሁ ከሆነ እዚህ ጋር ቀዝቀዝ እንዳያደርግላችሁ እዚህ ጋር ሲፒዩ ይሄኛው አለ። እሷን ስትነኩት ማለት ነው እስካን ያደርግላችኋል። እዚህ ጋር ያለውን ነገር አፑን እንትን ያደርግላችኋል። በእንደዚህ መልኩ አሁን ስልካችሁ እንደዚህ ሲሆን ቀዝቀዝ ያደርግላችኋል ስልካችሁ በሚገል ጊዜ ማለት ነው። በእንደዚህ መልኩ ይሄ ይሰራላችኋል። እዚህ ጋር ክሊን እዚህ ጋር ስካን ያደርግላቸዋል ስልካችሁን። እዚህ ጋር ቫይረስ ምናምን ነገር ክሊን ያደርግላቸዋል። እንደዚህ ያደርግላቸዋል። ክሊን ማድረግ ትችላላችሁ። እና አፕሊኬሽኑ በጣም አሪፍ አፕሊኬሽን ነው። እንደዚህ የተለያዩ ነገሮች ይሰራላቸዋል። ያው እዚህ ጋር እንደምታዩት እነዚህን አፕሊኬሽኖቹን ሎክ ያደርግላቸዋል። ይህንን ማንም ሰው እንዳይጠቀምባችሁ ስልካችሁን ለምሳሌ ብትሰጡ ሁሉንም አፕሊኬሽን እንዳይጠቀምባችሁ እንዳይከፍትባችሁ ከፈለጋችሁ በእነዚህ መልኩ ቅድም እንዳሳየኋችሁ በእነዚህ መልኩ ማድረግ ትችላላችሁ። ስልካችሁ በሚጨናነቅ ጊዜ ሪፍሬሽ ቦስት ላይ ታደርጋላችሁ። እነዚህ ነገሮችን ማድረግ ትችላላችሁ ማለት ነው። ይህ አፕሊኬሽን ብዙ ጥቅሞች ነው የሚሰጣችሁ። በጣም አሪፍ አፕሊኬሽን ነው። እንደምትወዱት ተስፋ አደርጋለሁ። እና ቪዲዮን ከወደዳችሁት ሁላችሁም ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።